እዚህ ጋር እንደምትመለከቱት እኔ ዲሹን እየሰራሁ ነው። እዚህ ጋር ደግሞ እንደምትመለከቱት ኳሊቲ የምመለከተው በስልኬ ነው ማለት ነው። እዚህ ጋር እንደምትመለከቱት ፍሪኩዌንሲ ጽፍ ያለው የምሰራው ናይል ሳት ነው። ኳሊቲ እና ስትሪንግስ ደግሞ እዚህ ጋር አለው ማለት ነው። እየሰራሁ ያለሁት እዚህ ጋር እንደምትመለከቱት ከአሞስ ላይ ናይል ሳት እንደርቤ ነው ማለት ነው። የዚህን ቪዲዮ እንዴት አድርጋችሁ ካለ ፋይንደር በስልካችሁ መስራት እንደምትችሉ ለማወቅ ይህን ቪዲዮ እስከ መጨረሻው መመልከታችሁ እንዳትረሱ። ቀጥታ ወደ ቪዲዮ ወስዳችኋል። ሰላም ውድ የኢትዮ ዲጂታል ዩቲዩብ ቻናል ተከታታዮች እንደምን ቆያችሁኝ? በዛሬ ቪዲዮ ማሳያችሁ መግቢያ ላይ እንደነገርኳችሁ እንዴት አድርገን ያለምንም ፋይንደር የምንሰራቸውን ሁሉንም ሳተላይቶች በስልካችን ልክ እንደምትመለከቱት ስትሪንግዝና ኳሊቲ እያየን እየተመለከትን መስራት እንደምንችል ነው ማሳወቃችሁ ማለት ነው። የዚህን ትምህርት ግን ሙሉ ቪዲዮ ለማግኘት ከታች እንደምትመለከቱት በመደወል ወይም ደግሞ ቴሌግራም ቻናላችን ላይ በመግኘት እዛ ላይ ስልጠና አለ። እሱም ስልጠና በመውሰድ ማግኘት ትችላላችሁ ማለት ነው። አሁን እዚህ ጋር የሰራሁት እንግዲህ ሁለት ሳተላይቶችን አሳያችኋለሁ። የመጀመሪያው ናይል ሳት ሲሆን ሁለተኛው ደግሞ ኢትዮ ሳት። እነዚህ ሁለት ሳተላይቶች ብዙዎቻችን ስለምናውቃቸው ናይል ሳት በፊት የኛ ሀገር ቻናሎች የነበረበት ብዙዎቻችን የምንጠቀመው ሲሆን፣ ኢትዮ ሳት ደግሞ አሁን ላይ የሀገራዊ ቻናሎች ያሉበት ሳተላይት። ስለዚህ በእነዚህን ሳተላይቶች እንዴት መስራት እንደምንችል አሳያችኋለሁ። እኒህን ሳተላይቶች ብቻ አይደለም ሁሉንም ሳተላይቶች እንዴት እንደምታገኙ አሳያችኋለሁኝ። ከዛ በተጨማሪ በዚህ ትምህርት ውስጥ ሌሎችም ትምህርቶች አሉ። እንዴት አድርገን ስልካችንን እንደ ሪሞት መጠቀም እንችላለን የሚለውንም አሉ ማለት ነው። አሁን እዚህ ጋር እንደምትመለከቱት መጀመሪያ ናይል ሳት ነው። ናይል ሳት ላይ እንደምትመለከቱት 11559 ቨርቲካል 27500 ኳሊቲ 91 ነው። ስትሪንግስ 96 ነው ማለት። ስለዚህ ስልካችንን ብቻ እንደዚህ በመጠቀም ፋይንደር ሳያስፈልግን ሳተላይቶችን መስራት እንችላለን ማለት ነው። እዚህ ጋር እንደምትመለከቱ ናይል ሳት ላይ እነዚህ ሁሉ ፍሪኩዌንሲዎች አሉ። እነዚህም ፍሪኩዌንሲዎች ሁሉ መጠቀም እንችላለን ማለት ነው። የእኛ እንግዲህ ስትሮንግ ቲፒ ይሄኛው ሀሪፍ ስለሆነ በዚህኛው ለማድረግ ያክል ነው። ሁለተኛ ደግሞ ማሳያችሁ እዚህ ጋር እንደምትመለከቱት ኢትዮ ሳትን እንዴት አድርገን እሱንስ መጠቀም እንደምችል ዛሬ ያሳያችኋለሁ ማለት ነው። እዚህ ጋር እንደምትመለከቱት ብዙ ሳተላይቶች አሉ። ከነዚህ ውስጥ ኤንኤስኤስ 12 የሚለውን እንመርጣለን። እዚህ ጋር እንደምትመለከቱት ኤንኤስኤስ 12 የሚላለ ከዚህ በኋላ ይሄኛውን ፍሪኩዌንሲ እንጠቀማለን ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ ኤንኤስኤስ 12 የሚላለ ይህንን እንነካዋለን። እዚህ በምንነካበት ሰዓት እዚህ ጋር እንደምትመለከቱት ኤንኤስኤስ 12 ነው። እዚህ ጋር ኳሊቲ ዜሮ ነው የሚለኝ ምክንያቱም ትራንስፖንደሩ ይሄ ትክክለኛ ትራንስፖንደር ስላልሆነ ማለት። ስለዚህ እዚህ ጋር የምናደርጋለን 11105 ሆሪዞንታል 45 ያለች እሷን እንነካታለን ማለት ነው። እሷን አንዴ በምንነካበት ሰዓት እዚህ ጋር እንደምትመለከቱት ኳሊቲ ያመጣልናል 68 ማለት። ስለዚህ ይህንን ኳሊቲ ማሳደግ እንችላለን። እንደዚሁም ደግሞ በዚሁ ላይ እንዳለ መስራት እንችላለን ማለት ነው። ከዛ በተጨማሪ እንግዲህ እንደነገርኳችሁ እዚህ ላይ ሳተላይቶችን አድ ማድረግ እንችላለን። እንደምትመለከቱት እዚህ ጋር ሳተላይት አለ፣ አድ ማድረግ እንችላለን። እዚህ ጋር ኢስት እና ዌስት አለ። ስለዚህ እሱን የፈለግነውን ማድረግ እንችላለን። እንደገና ሳተላይት አድ ካደረግን በኋላ እዚህ ጋር ትራንስፖንደር እንደዚሁ መጨመር እንችላለን ማለት ነው። የሌለውን ትራንስፖንደር መጨመር እንችላለን ማለት ነው። በዚህ አይነት መልኩ ያለምንም ፋይንደር ሁሉንም ሳተላይቶች ሲባንድም ኩባንድም መስራት እንችላለን ማለት ነው። ስለዚህ የዚህን ትምህርት እንዴት አድርገን ብዙ ነገሮች ያስፈልጉታል ይሄን ለማስተካከል። ነገር ግን እጃችሁ ላይ ባለ ስልክና እንደዚሁም በሌሎች ነገሮች ተጠቅማችሁ መስራት ትችላላችሁ ማለት ነው። ሙሉ ትምህርቱን ለማግኘት የቴሌግራም ቻናሌ እንደዚሁም ስልክ መደወላችሁ እንዳትረሱ፣ እዛ ላይ ታገኛላችሁ። ይሄን ይመስላል። ይሄ ትምህርት ጠቃሚ ነው፣ ብዙዎችን ከብዙ ውጪ ያድናል ብላችሁ ካሰባችሁ ሼር አድርጉት፣ እንደዚሁም ለሌሎች እናንተም ኮሜንት ካላችሁ አስቀምጡልኝ። በተለይ ፋይንደር ቤት ሰዓት በተወደደ ሰዓት በዚህ ሰዓት ስልጠናዋን እችን ስልጠና ውስጡ በቀጥታ የቤታችንም ዲሽ እንደዚሁም ለሌሎች ለስራ በዚህ አይነት መልኩ መጠቀም እንችላለን ማለት ነው። አንዳንድ ሪሞታቸው የጠፋ ሪሲቨሮችንም በዚህ አይነት መልኩ ማስተካከል እንችላለን ማለት ነው። የዛሬ ቪዲዮ ይህን ይመስላል። በዚህ ቪዲዮ ጥያቄ ካላችሁ ኮሜንት ላይ ያስቀምጡልኝ። በቀጣይ እንደዚህ አይነት አስተማሪ ቪዲዮዎችን ለማግኘት ይህን የዩቲዩብ ቻናል ሰብስክራይብ ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ባይ ባይ።